This an ellipsis, the locus of all points in the plane such that the sum of the distances from two given points in the plane called the foci is constant. Ellipse malet foci alle ሁለት ፖይንቶች አሉ ሁለት ፊክስድ ፖይንቶች አሉ ፎሲ እዚህ ጋር f prime እና f ሁለቱም ፎሲ ናቸው ምንድነው a set of all points የፖይንቶች ስብስብ ነው ወይም የነጥቦች ስብስብ ነው አሁን የነጥቦች ስብስብ ማለት አሁን ላይን ስንል ይሄ ላይን ምንድነው የነጥቦች ተገጣጥመው ነው ይሄን ላይን የሚሰጡት እና የሆነ ሰርክል ስንሰራ ሰርክል ማለት a set of infinite points ነው infinite pointoch ezilay natab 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 yarayen sinich min yihonan structure isedallu ana ellipsem a set of mindinno points hono ke huletto fixed pointoch allu f prime na f fociyoch allu ezas ellipsu lay yihona point betost lemisali yihona point chin osergunna kezas kezi yallo distance na kezis kezi yallo distance ya malet ወደ ሁለቱም ፎሲዎች ያለው ዲስታንስ ምንድነው ኮንስታንት ነው የሆነ ቁጥር ነው የሚሰጠው የትኛውም ላይ በወስድ ለምሳሌ ኤሊፕሱ ላይ ግን መውሰድ አለ ኤሊፕሱ ላይ እቺን ፖይንት ወሰርኩና እቺን ፖይንት ወሰር ኤሊፕሱ ላይ ከዛ ከዚህ እስከዚህ ያለው ዲስታንስ ሲደመር ከዚህ እስከዚህ ያለው ዲስታንስ አሁንም ምንድነው የሚሰጠኝ ኤክስ ነው የሚሰጠኝ የትም በወስድ እዚህ ጋር በወስድ ነጥብ እቺን ነጥብ ወስጄ ከዚህ እስከዚህ እስከዚህኛው ፎሲና ከዚህ እስከዚህ ያለው ፎሲ ረቀታቸው ስደምር ማንን ነው የሚሰጠኝ የሆነ ወጥ የሆነ ቁጥር ነው የሚሰጠው ስለዚህ ኤሊፕሱ ላይ እነዛ ፖይንቶች ኤሊፕሱ ላይ ያሉ ፖይንቶች እስከ ፎከሱ ያሉት ወደ እስከ ሁለቱም ፎሲዎች ድረስ ያሉት ዲስታንሳቸውን ስደምሩ የትኛው ፖይንት ላይ ሆናችሁ ኤሊፕሱ ላይ ሆናችሁ ምንድነው የሚሰጠው ኮንስታንት የሆነ ቁጥር ነው የሚሰጠው ስለዚህ ኤሊፕስን ምንድነው እነዚህ የፖይንቶች እነዚህ ምን ስብስብ ነው እዚህ ላይ ያሉ ፖይንቶች ስብስብ ነው ከነዛ ከሁሉም ፖይንቶች ወደ ሁለቱም ፎከስ የሚወስደውን ዲስታንስ ብደምር የሚሰጥ ማን ነው የሆነ ቁጥር x ነው ይሄ ነው የኤሊፕስ ዲፊኒሽን እና f እና f prime እንደናቸው ፎሲዎች ናቸው v አለ v prime አለ b አለ b prime እነዚህ ቨርቴክሶች ናቸው ቨርቴክሶች የኤሊፕሱ ጫፎች ቨርቴክሶች ናቸው ከv prime እስከ v ያለው ሜጀር አክሲስ ይባላል ትልቁ ይሄ ከቪ እስከ ቪ ፕራይም ያለው ትልቁ ሜጀር አክሲስ ይባል ወደ ጎን ያለው ትንሹ ደግሞ ማይነር አክሲስ ይባላል ቢ ቱ ቢ ፕራይም ሲ which is intersection point of the major axis and minor axis is called center of the ellipse ሜጀር አክሲሱና ማይነር አክሲሱ ሁለቱም የተገናኙበት ቦታ ሲ ሴንተር ይባላል የኤሊፕሱ ሴንተር ይባላል CV እና CV prime ደግሞ ምንድናቸው? ሰሚ ሜጀር አክሲስ CV ማለት ከዚህ እስከዚህ ማለት ነው። ከዚህ እስከዚህ ቶታሉ ከV እስከ V prime ሜጀር አክሲስ ከሆነ C ሴንተር ከሆነ ከC እስከ V ያለው CV ሰሚ ሜጀር አክሲስ ወይም ግማሽ የሜጀር አክሲሱ ግማሽ እና CV prime ግማሽ የሜጀር አክሲሱ ግማሽ እና CB prime እና CB ደግሞ ሰሚ ማይነር አክሲስ የትንሹ የማይነር አክሲሱ ግማሽ ይባላሉ ሌላ ኮርድ A to A prime የትኛው ከ A እስከ A prime ያለው ይሄኛው ኮርድ ይሄኛው ላይ ኮርዱ ምንድነው ላተስ ሬክተም ይባላል ምን ፎሲውን ክሮስ አርጎ ያለፈው ወይም ለፎሲው ምንድነው ይሄ ፐርፔንዲኩላር ነው 90 ዲግሪ ሰራር ከፎሲው ጋር ለፎሲ 90 ዲግሪ ሰርቶ ያለፈው ይሄ ላይን ይሄ ኮርድ ላተስ ሬክተም ይባላል ላተስ ሬክተም ዘ ዲስታንስ ፍሮም ዘ ሴንተር ቱ ኤ ፎከስ ኢስ ዲኖትድ ባይ ሲ ከሴንተሩ እስከ የት እስከ ፎከሱ ድረስ ዘ ሊንግዝ ኦፍ ሰሚ ሜጀር አክሲስ ኢዝ ዲኖትድ ባይ እሺ እሱ ነው የተነዋል ዘ ዲስታንስ እሺ denoted by a and the length of semi minor axis is denoted by b semi major axisu ba a no semi major axis malet lemsale cv lion ichilal weyim cv prime lion ichilal kasi wedezi yallo weyim kasi wedezi yallo
እሱ በምን ኤ ይባላል። ዘ ዲስታንስ ፍሮም ሰሚ ማይነር አክሲስ ከሲ እስከ ቢ ያለው ወይም ከሲ እስከ ቢ ፕራይም ያለው ቢ ይባላል። ከሲ እስከ ቢ ያለውም ቢ ነው። ከሲ እስከ ቢ ፕራይም ያለውም ቢ ነው። ሰሚ ማይነር አክሲስ። ሰሚ ሜጀር አክሲሱ ደግሞ ኤ ይባላል። ኢሰንትሪሲቲ የሚባል ነገር የሚባል ደግሞ የኤሊፕሱ ዩዥዋሊ ዲኖትድ ባይ ኢ ተብሎ ነው የሚጠራው። ኢዝ ዘ ሬሽዮ ኦፍ ዘ ዲስታንስ ቢትዊን ዘ ቱ ፎሲ ቱ ዘ ሌንግዝ ኦፍ ዘ ሜጀር አክሲስ። አሁን ምንድን ነው እዚህ ጋር ዘ ዲስታንስ ፍሮም ሴንተር ቱ የፎከስ ኢዝ ዲኖትድ ባይ ሲ ብለናል። ከሴንተሩ እስከ ፎከሱ ከዚህ ሴንተር እስከ ዚህ ፎሲው ድረስ ያለው እስከ ፎከሱ ድረስ ያለው ዲስታንስ ሲ ይባላል። እና ከዚህ እስከዚህ ያለው ዲስታንስ ምን ይባላል? ሲ ይባላል። ኢሰንትሪሲቲ ምንድን ነው? ዘ ዲስታንስ ፍሮም ቱ ፎሲስ ከዚህ ከዚኛው ፎሲስ ከዚኛው ፎሲ ያለው ይሄ ዲስታንስ ስንት ነው የሚሆነው? ከዚኛው ፎሲስ ከሲ ድረስ ያለው ሲ ከሆነ ከሲ እስከ ኤፍ ላይ ያለው ደግሞ ሲ ከሆነ አጠቃላይ ከኤፍ ፕራይም እስከ ኤፍ ያለው ስንት ይሆናል? ቱ ሲ ይባላል። ስለዚህ ቱ ሲ ሲካፈል ዘ ዲስታንስ ፍሮም ቱ ፎከስስ ከዚኛው ፎከስ እስከዚኛው ፎከስ ያለው ርቀት ቱ ሲ ሲካፈል ዘ ዲስታንስ ኦፍ ወይም ዘ ሜጀር አክሲስ ዘ ሌንግዝ ኦፍ ዘ ሜጀር አክሲስ። ሜጀር አክሲስ ከሲ እስከ ቪ ያለው ኤ ይባላል ብለናል። ከሲ እስከ ቪ ፕራይም ያለው ኤ ይባላል። ስለዚህ ሜጀር አክሲሱ ቶታሉ ስንት ይሆናል? ቱ ኤ ይሆናል። ስለዚህ ኢሰንትሪሲቲ ማለት በሁለቱ ፎሲዎች መሀል ያለው ዲስታንስ ቱ ሲ ኦቨር ከትልቁ ሜጀር አክሲስ ማን ቱ ኤ ቱ ሲ ኦቨር ቱ ኤ ይሆናል። ስለዚህ ሁለት በሁለት ሲጠፋ ኢሰንትሪሲቲ ስንት ይሆናል? ሲ ኦቨር ኤ ይሆናል። ለዛ ነው እዚህ ጋር ኢሰንትሪሲቲ ሲ ኦቨር ኤ። ዲስታንስ ቢትዊን ዘ ቱ ፎሲ በሁለቱ ፎሲዎች መሀል ያለው ርቀት ቱ ሲ ነው። ምክንያቱም ከሴንተር ውስጥ ከአንደኛው ፎሲ ያለው ሲ ነው። ከሴንተር ውስጥ ከሁለተኛው ፎሲ ያለው ሲ ነው። አጠቃላይ ከአንደኛው ፎሲ እስከ ሁለተኛው ፎሲ ያለው ደግሞ ቱ ሲ ነው። ኦቨር ሌንግዝ ኦፍ ዘ ሜጀር አክሲስ የሜጀር አክሲሱ ሌንግዝ ስንት ነው? የሜጀር አክሲሱ ሌንግዝ ከሴንተሩ እስከ ከዚች እስከዚች ያለችዋ ብቻ ኤ ናት ተብሏል። ከሴንተሩ እስከ እዚኛው ቪ ፕራይም ያለው ኤ ነው ተብሏል። ሜጀር አክሲሱ ደግሞ ከቪ ፕራይም እስከ ቪ ነው። አጠቃላይ ስንት ይሆናል? ቱ ኤ ነው የሚሆነው። ስለዚህ አጠቃላዩ ቱ ሲ ኦቨር ቱ ኤ የሆነበት ምክንያት ለዛ ነው። ስለዚህ ቱ በቱ ሲጠፋ ኢሰንትሪሲቲ ሲ ኦቨር ኤ ይሆናል። የሚመጣው ቁጥር ደግሞ ዊች ኢዝ ኤ ነምበር ቢትዊን 0 ኤንድ 1 ኢሰንትሪሲቲ የሚመጣው በዜሮ እና በአንድ መሀል ያለ ቁጥር ነው የሚመጣው፣ ከዛ አይበልጥም። እሺ ቪ ፕራይም ኤፍ ፕራይም ከቪ ኤፍ ጋር እኩል ነው ይላል። ማን ቪ ፕራይም እስከ ኤፍ ፕራይም ያለው ዲስታንስ ከቪ እስከ ኤፍ ካለው ዲስታንስ ጋር ከዚህ ዲስታንስ ጋር እኩል ነው። ከዚህ እስከዚህ ያለው ዲስታንስ ከዚህ እስከዚህ ካለው ጋር እኩል ነው። ሌላ ቪኤፍ ሲደመር ቪኤፍ ፕራይም ደግሞ ምን ይሰጣል? ቪቪ ፕራይም። ቪኤፍ ሲደመር ቪኤፍ ፕራይም ያ ማለት ከዚች እስከዚች ያለችዋ ሲደመር ከዚህ እስከ ኤፍ ፕራይም ያለዋ ምን ይሰጣል? ሜጀር አክሲሱን ከቪ እስከ ቪ ፕራይም ያለውን ቪኤፍ ሲደመር ቪኤፍ ፕራይም። ለምን ቪኤፍ ከማን ጋር እኩል ነው ብለናል? ከቪ ፕራይም ኤፍ ፕራይም ጋር እኩል ነው ብለናል። ስለዚህ ቪ ፕራይም ኤፍ ፕራይም ማለት ነው። ቪኤፍ ማለት በሌላ ቪ ፕራይም ኤፍ ፕራይም ማለት ነው። ሲደመር ቪኤፍ ፕራይም። አስተውሉ፣ ቪኤፍ ፕራይም ከየት እስከየት ነው? ከዚህ እስከዚህ ነው አንድ። ቪ ፕራይም ኤፍ ፕራይም ደግሞ ከዚህ እስከዚህ ነው። ስለዚህ ከዚህ እስከዚህ ሲደመር ከዚህ እስከዚህ አጠቃላይ ቪቪ ፕራይም ይሰጣል። እሺ ሌላ ደግሞ ይሄ ደግሞ ቪቪ ፕራይም ደግሞ ከምን ጋር እኩል ነው? ከቱ ኤ ጋር እኩል እንደሆነ አይተናል። ሜጀር አክሲሱ ርዝመት ከቱ ኤ ጋር እኩል ነው። በተመሳሳይ በት ቢኤፍ ኢኳል ቱ ቢኤፍ ፕራይም። ቢኤፍ ደግሞ ከማን ጋር እኩል ነው? ከቢ እስከ ኤፍ ያለው ዲስታንስ ከቢ እስከ ኤፍ ፕራይም ካለው ዲስታንስ ጋር እኩል ነው። ለምን? ኢሊፕስ ዲፊኒሽን ላይ የሆነ ኢሊፕሱ ላይ የሆነ ፖይንት ወስዳችሁ ከዛ እስከ ኤፍ ፕራይም ያለው ዲስታንስ የሁለቱም ድምር ስንት ይሰጣል ብለናል።
የሆነ ኮንስታንት ኤክስ ይሰጣል ብለናል። ነገር ግን እዚህ ጋር ቢ ሴንተር ነው። ከቢ እስከ ኤፍ ፕራይም እና ከቢ እስከ ኤፍ ያለው ዲስታንስ እኩል ነው ይለናል። ስለዚህ ዚስ ኢምፕላይስ ዛት ቢኤፍ ኢኳል ቱ ኤ። ይሄ የሚያሳየ ምንድን ነው? ቢኤፍ ከኤ ጋር እኩል እንደሆነ። ለምን? ቢኤፍ ሲደመር ቢኤፍ ፕራይም ቱ ኤ ይሰጣል። ለምን? እዚህ ጋር ቪኤፍ ሲደመር ቪኤፍ ፕራይም ቱ ኤ ስለሰጠ ማንኛውም ሁለት ፖይንቶች ኢሊፕሱ ላይ ሁለት ፖይንቶችን ወስዳሶች ስትደምሩ የሆነ ኮንስታንት ነው የሚሰጡት። ያ ኮንስታንት ደግሞ ማን ነው? ቱ ኤ ነው። ከቪኤፍ እስከ ቪኤፍ ሲደመር ቪኤፍ ፕራይም ቱ ኤ ነው። ቢኤፍ ሲደመር ቢኤፍ ፕራይምም ቱ ኤ ነው። ያ ማለት ቢኤፍ ሲደመር ቢኤፍ ፕራይምም ቱ ኤ ነው። ሌላ ፖይንት ብትወስዱ ከዚህ እስከዚህ ያለው ሲደመር ከዚህ እስከዚህ ያለው ቱ ኤ ነው። የትኛውንም ፖይንት ውሰዱ፣ ኢሊፕሱ ላይ ብቻ ይሁን። እዚህ ጋር ኢሊፕሱ ላይ ፖይንት ወስጄ ከዚህ እስከ ኤፍ ያለው እና ከዚህ እስከ ኤፍ ፕራይም ያለው ቱ ኤ ነው። እንደገና እዚህ ጋር ቪን ወስጄ ከቪ እስከ ኤፍ ያለው እና ከቪ እስከ ኤፍ ፕራይም ያለው ድምር ቱ ኤ ነው። ስለዚህ በኢሊፕስ ህግ መሰረት ደግሞ ከቢኤፍ እና ቢኤፍ ፕራይም ዲስታንሳቸው እኩል ነው። ስለዚህ ምን ያሳያል? ቢኤፍ ከኤ ጋር እኩል እንደሆነ ያሳያል። ስለዚህ ፓይታጎሪያስ ቴረም ተጠቅመን ራይት አንግል ትሪያንግልን መስራት እንችላለን። ትሪያንግል ቢሲኤፍ፣ ትሪያንግል ቢሲኤፍ ቢ አለ፣ ሲ አለ፣ ኤፍ አለ። ምን ራይት አንግል ትሪያንግል ይዘ እንደዚህ አይነት ትሪያንግል ይሰራል። ስለዚህ ምን ይሆናል? ይሄኛው ሃይፖተነሱ ይሆናል። ቢሲ ስኬር ሲደመር ሲኤፍ ስኬር ኢኳል ቱ ቢኤፍ ስኬር ይሆናል። ቢኤፍ ደግሞ ኤ ነው። ቢሲ ደግሞ ምንድን ነው? ቢ ነው። ማይነር አክሲሱ ቢ ነው። ሲኤፍ ወይም ኤፍ ፕራይም ሲ ደግሞ ሲ ነው። ምኑ ከፎሲው እስከ ሴንተሩ ያለው። ስለዚህ ኤ ስኬር ኢኳል ቱ ቢ ስኬር ፕላስ ሲ ስኬር የሚለውን የፓይታጎሪያስ ቴሬም ይሰጠናል። ስለዚህ እዚህ ጋር እንደምናየው ቢ ስኬር ፕላስ ሲ ስኬር ኢኳል ቱ ኤ ስኬር ይሆናል። ኢኩዌሽን ኦፍ አን ኢሊፕስ ሁዝ ሴንተር ኢዝ አት ዘ ኦሪጂን፣ ሴንተሩ ኦሪጂን ላይ። ኦሪጂን ማለት ኤክስ ኮማ ዋይ 0 ኮማ 0 ላይ፣ ሴንተሩ 0 ኮማ 0 ላይ ሲሆን የኢሊፕስ ኢኩዌሽን ምን ይሆናል? እሺ ዜር አር ቱ ኬዝስ ቱ ኮንሲደር። ሴንተሩ ኦሪጂን ላይ ሲሆን ሁለት ኬዞች አሉ ኮንሲደር የምናደርገው። አንደኛው ዋን ኦፍ ዘ ኬዝስ ኢዝ ዌር ዘ ሜጀር አክሲስ ኦፍ ዘ ኢሊፕስ ኢዝ ፓራለል ቱ ዘ ኤክስ አክሲስ፣ ሜጀር አክሲሱ ከኤክስ አክሲሱ ጋር ፓራለል ሲሆን። ለምሳሌ እዚህ ላይ ስናደርግ ያው ሜጀር አክሲሱ ይሄ ነው፣ ያው ኤክስ አክሲሱ ላይ ነው ኦሪጂን ላይ ስለሆነ እና ሜጀር አክሲሱ ከኤክስ አክሲሱ ጋር ፓራለል ሲሆን ኢኩዌሽኑ ምን ይሆናል የሚለውን እንሰራለን። እሺ ኢሊፕስ እንደዚህ ያለ ሴንተሩ 0,0 ኦሪጂን ላይ የሆነውን ነው እየሰራን ያለ ነው እና ከሴንተሩ በዚህ ፎሲ ያለ፣ ያ ማለት ከሴንተሩ ምን ያህል ይርቃል? ሲ ያህል ይርቃል በኤክስ። ይሄኛው ኔጌቲቭ ሲ ያህል ይርቃል። ያው ቨርቴክሱን እንደምናውቀው ደግሞ ሜጀር አድርጎ ኤ ነው፣ ኤ ላይ ይርቃል። በዚህም ኤ ያህል ይርቃል፣ ኔጌቲቭ ኤ ይሆናል እዚህ ጋር። እና ማይነር አርኩንም ስናይ ማይነር አክሲሱንም ስናይ በዚህ 0 ኮማ ቢ። ለምን ቢ ያልነው? ወደ ላይ ሄደው ምንድን ነው ዋይ አክሲሱ ኤክስ ኮማ ዋይ አይደል የሚጻፈው? ኤክሱ 0 ነው፣ ዋዩ ቢ ነው እና ወደ ታች ደግሞ ማይነስ ቢ ነው። እሺ የዚህን ኢኩዌሽን ፎርሙላ ለማግኘት ምንድን ነው ፒ የሆነ ፖይንት ብንወስድ የፈለግንበት ፖይንት ኢሊፕሱ ላይ የፈለግ ለምሳሌ እዚህ ጋር እንውሰድ፣ የሆነ ፖይንት ብንወስድ ፖይንቱ ምን አለው? ኤክስ ኮማ ዋይ አለው ፖይንቱ። ያው ፖይንት ኤክስ ኢንተርሰፕት እና ዋይ ኢንተርሰፕት ይኖረዋል እንደዚህ ያለው። ስለዚህ ከፖይንቱ እስከ አንደኛው ፎሲ ድረስ እና ከፖይንቱ እስከ ሌላኛው ፎሲ ድረስ ያለው የሁለቱም ድምር ከምን ጋር እኩል ነው ብለናል? ከቱ ኤ ጋር ከላይ እንዳየ ነው። ስለዚህ ከፒ እስከ ኤፍ ፕራይም እስከ ኤፍ ፕራይም ሲደመር ከፒ እስከ ኤፍ አንደኛው ፎሲ ያለው የሁለቱም ድምር የሆነ ኮንስታንት ቁጥር ይሰጣል ብለናል። ያ ኮንስታንት ደግሞ ቱ ኤ ነው ከላይ አይተናል። ምክንያቱም ለምሳሌ እዛ ከላይ ያየ ነው ከቪ እስከ ኤፍ ያለው እና ከቪ እስከ ኤፍ ፕራይም ያለው ስንት ይሰጣል? ከቪ እስከ ኤፍ ያለው ቪኤፍ ሲደመር ቪኤፍ ፕራይም ስንት ይሰጣል ብላችሁ
ከዚህ እስከዚህ ያለው ሲደመር ከዚህ እስከዚህ ያለው ስንት ይሰጣል? ቪኤፍ ማለት ከማን ጋር እኩል ነው? ከቪ ፕራይም እስከ ኤፍ ፕራይም ካለው ጋር እኩል ነው። በሌላ ቋንቋ ከቪ እስከ ኤፍ ማለት ይሄ ዲስታንስ ከቪ ፕራይም እስከ ኤፍ ፕራይም ያለው ዲስታንስ። ስለዚህ ይሄን ቦታ ቪ ፕራይም ኤፍ ፕራይም እንላለን። ሲደመር እዚህ ቪ ኤፍ ፕራይም አለ። ቪ ኤፍ ፕራይም ማን ነው? እሺ ቪ ፕራይም ኤፍ ፕራይም ከዚህ እስከዚህ ያለው ርቀት ነው አንድ። ቪ ኤፍ ፕራይም ደግሞ ከዚህ እስከዚህ ያለው ርቀት፣ ከዚህ እስከዚህ ያለው ሲደመር ከዚህ እስከዚህ ያለው ያለው ሜጀር አክሲሱን አይሰጥም? ሜጀር አክሲሱ ሆል አክሲሱን ይሰጣል። ሜጀር አክሲስ ደግሞ ቱ ኤ ነው። ስለዚህ ለዛ ነው የትኛውም ጋር ፖይንት ወስዳችሁ ከዚህ እስከዚህ ያለው እና ከዚህ እስከ ሁለተኛው ፎከስ ያለውን ስንደብሮ ቱ ኤ ነው የሚሰጠው። ይሄን እንይዝና እንቀጥላለን። ፒኤፍ ፕራይም ማለት ከፒ እስከ ኤፍ ፕራይም ያለው ዲስታንስ። በዲስታንስ ፎርሙላ እንዴት ነው? ዲስታንስ ፎርሙላ ኤክስ ማይነስ ኤክስ ኖት ስኬር ፕላስ ዋይ ማይነስ ዋይ ኖት ስኬር ነው። ራዲካል ውስጥ እንደ ኤክስ እችን ኤክስ ከወሰድን ኤክስ ማይነስ እንደ ኤክስ ኖት ማይነስ ሲን እንወስዳለን። ማይነስ ሲ ዘ ሆል ስኬር ፕላስ እንደ ዋይ እችን ዋይ ከወሰድን ዋይ ማይነስ እንደ ዋይ ኖት ዜሮ ዜሮ ስኬር ራዲካል ውስጥ ይሄን ዲስታንስ። ይሄ ዲስታንስ ሲደመር ይሄኛው ዲስታንስ ደግሞ በተመሳሳይ ኤክስ ማይነስ ሲ ስኬር እሺ ፕላስ አለ ይሄ ፕላስ ፒኤፍ ማለት ከፒ እስከ ኤፍ ያለው ዲስታንስ ኤክስ ማይነስ ሲ ስኬር ፕላስ ዋይ ማይነስ ዜሮ ስኬር ራዲካል ውስጥ የሁለቱም ድምር ማንን ይሰጣል? ቱ ኤን ይሰጣል። እሺ ይሄ ማለት ኤክስ ማይነስ ማይነስ ሲ ስኬር ማለት ኤክስ ፕላስ ሲ ስኬር ነው። ሲደመር ዋይ ማይነስ ዜሮ ስኬር ማለት ዋይ ስኬር ነው። ፕላስ ኤክስ ማይነስ ሲ ስኬር ፕላስ ዋይ ማይነስ ዜሮ ስኬር ዋይ ስኬር ኢኳል ቱ ቱ ኤ። እሺ እዚህ እንምጣ። ከሁለቱም አንዱን ወደዛ እንውሰድ እና ስኩዌር ለማድረግ እንዲመቸን። እሺ ይሄ ኤክስ ፕላስ ሲ ስኩዌር ሲደመር ዋይ ስኩዌር ራዲካል ውስጥ እኩል ይሆናል። ይሄ ወደዛ ሲሆን ቱ ኤ ማይነስ ይሆናል። ይሄ ወደዛ ሲ ማይነስ ራዲካል ውስጥ ኤክስ ማይነስ ሲ ስኩዌር ፕላስ ዋይ ስኩዌር ይሆናል። እና ይሄ ራዲካል እንዲጠፋ ሁለቱንም በኩል ቦስ ሳይድ ስኩዌር እናድርገው። ስኩዌር ቦስ ሳይድ ይህንንም እስኬር እናርገው፣ ይህንንም እስኬር እናርገው። ይህን እስኬር ስናደርግ ይህ እስኬር ራዲካሉን ያጠፋል። ማን ይቀራል? ኤክስ ፕላስ ሲ ዘሆል እስኬር ሲደመር ዋይ እስኬር ይቀራል። ኢኳል ቱ እዚህ ጋር እስኬር ስናደርግ ሁለት ኮምፖነንቶች አሉ። እቺን እንደ ኤክስ ብትይዙ፣ እቺን ሙሉዋን ደግሞ እንደ ዋይ ብትይዙ፣ ሁል ጊዜ ኤክስ ሲቀነስ ዋይ ዘሆል እስኬር ማለት ምን ማለት ነው? ኤክስ ማይነስ ዋይ ታይም ኤክስ ማይነስ ዋይ ነው የምን ይሆናል? ኤክስ ታይም ኤክስ ኤክስ ስኬር ይሆናል። ኤክስ ታይም ማይነስ ዋይ ማይነስ ኤክስ ዋይ ይሆናል። እንደገና ማይነስ ዋይ ታይም ኤክስ ያው ማይነስ ኤክስ ዋይ ይሆናል። ማይነስ ዋይ ታይም ማይነስ ዋይ ፕላስ ዋይ ስኬር ይሆናል። ስለዚህ ይህን ስንደምረው ኤክስ ስኬር ፕላስ ማይነስ ኤክስ ዋይ ማይነስ ኤክስ ዋይ ማይነስ ቱ ኤክስ ዋይ ሲደመር እዚህ ጋር ዋይ ስኬር እንዲህ ይሰጣል። እንደ ኤክስ ቱ ኤ ከሆነ ይሄን ስኬር ስናደርግ ኤክስ ስኬር ማለት 2a ዘ ሆል ስኬር ከዛ ማይነስ 2xy አይደል ያለው ማይነስ 2 ታይም እንደ x እንደ 2a ነው ያለው 2a ታይም ታይም እንደ y ደግሞ ይሄ ያለ ራዲካል x ማይነስ c ስኬር ፕላስ y ስኬር አለ። እንደገና x ስኬር ማይነስ 2xy ፕላስ y ስኬር አይደል የሚሆነው እንደገና y ስኬር ይሆናል። ዋይ ስኬር ሲሆን ይሄኛውን ፓርት ስኬር ስናደርገው ፕላስ ኤክስ ማይነስ ሲ ዘሆል ስኬር ፕላስ ዋይ ስኬር ራዲካል ውስጥ ያለውን ዘሆል ስኬር እናደርጋለን። ፕላስ አለ እዚህ መሀል። እሺ ይሄ ማለት ኤክስ ፕላስ ሲ ስኬር ኤክስ ፕላስ ሲ ስኬር ማለት ኤክስ ስኬር ፕላስ ቱ ኤክስ ሲ ፕላስ ሲ ስኬር ማለት ነው። ኤክስ ፕላስ ሲም በኤክስ ፕላስ ሲ ስናባዝ ከዛ እዚህ ፕላስ ዋይ ስኬር አለ ኢኳል ቱ ቱ ኤ ስኬር ማለት ቱ ስኬር ፎር ነው ኤ ስኬር። ከዛ እዚህ ማይነስ ቱ ታይም ቱ ኤ ማይነስ ፎር
ኤ ይሆናል። ከዛ ራዲካል ኤክስ ማይነስ ሲ ስኬር ፕላስ ፎ ዋይ ስኬር አለ ሲደመር አለ እዚህ ሲደመር እቺ ስኩዌር ራዲካሏን ስታጠፋ ምን ይሆናል? ኤክስ ማይነስ ሲ ስኬር ፕላስ ዋይ ስኬር ይቀራል። እሺ ያው እዚህ ጋር ኤክስ ስኬር አለ ፕላስ ቱ ኤክስ ሲ አለ ፕላስ ሲ ስኬር ፕላስ ዋይ ስኬር ኢኳል ቱ ፎር ኤ ስኬር አለ ማይነስ ፎር ኤ ታይምስ ራዲካል ኤክስ ማይነስ ሲ ስኬር ፕላስ ዋይ ስኬር ፕላስ። እሺ ኤክስ ማይነስ ሲ ማለት ስኬር ማለት ኤክስ ማይነስ ሲ ሲባዛ ኤክስ ማይነስ ሲ ነው። ኤክስ ጊዜ ኤክስ ኤክስ ስኬር፣ ኤክስ ጊዜ ማይነስ ሲ ማይነስ ኤክስ ሲ፣ እንደገና ማይነስ ሲ ታይም ኤክስ ማይነስ ኤክስ ሲ። ስለዚህ ሁለቱም ማይነስ ቱ ኤክስ ሲ ይሆናል። ከዛ ማይነስ ሲ ታይም ማይነስ ሲ ፕላስ ሲ ስኬር ይሆናል። ከዛ እዚህ ፕላስ ዋይ ስኬር አለ። አሁን ሁለቱንም ሳይድ ስናይ በሌፍትም በራይትም ሳይድ ስናይ ተመሳሳይ የሆኑትን እናጣፋለን። አሁን እዚህ ኤክስ ስኬር አለ። ይሄ ኤክስ ስኬር በዚህ ኤክስ ስኬር ይጠፋል፣ ምክንያቱም ወደዛ ካለፈ መቀነሱ ስለማይቀር። እዚህ ጋር ሲ ስኬር አለ፣ በዚህ ሲ ስኬር ይጠፋል። እዚህ ቱ ኤክስ ሲ አለ፣ እዚህ ጋር ግን ማይነስ ቱ ኤክስ ሲ ስለሆነ አይጠፋም። ሳይኑ የተለያየ ከሆነ አይጠፋም። እዚህ ዋይ ስኬር አለ፣ እዚህ ዋይ ስኬር አለ፣ ፖዚቲቭ ይጠፋል። ስለዚህ እዚህ ማን ቀረ? 2xc ኢኳል ቱ 4a ስኬር ማይነስ 4a። ከዛ እዚህ ማይነስ 2xc አለ፣ ማይነስ 2xc ኖ 4a ስኬር ማይነስ 4a ታይምስ ነው። 4a ታይምስ ራዲካል x ማይነስ c ስኬር ፕላስ y ስኬር ከዛ ማይነስ ቱ ኤክስ ሲ ያለ ኢኳል ቱ በዚህ በኩል ቱ ኤክስ ሲ ያለ ማይነስ ቱ ኤክስ ሲ ወደዚህ ሲመጣ ቱ ኤክስ ሲ ማይነሱ ምን ይሆናል? ፕላስ ቱ ኤክስ ሲ ይሆናል። ኢኳል ቱ ፎር ኤ ስኬር ማይነስ ፎር ኤ ኢንቱ ራዲካል ኤክስ ማይነስ ሲ ስኬር ፕላስ ዋይ ስኬር ቱ ኤክስ ሲ ሲደመር ፎር ኤክስ ሲ ኢኳል ቱ ፎር ኤ ስኬር ማይነስ 4ኤ ራዲካል ኤክስ ማይነስ ሲ ዘ ሆል ስኬር ፕላስ ዋይ ስኬር። አሁን ሶስቱም ላይ ተመሳሳይ ፎር ፎር አለ። ኦቨር ፎር ኦቨር ፎር ኦቨር ፎር ስናደርግ ይጠፋል። ኤክስ ሲ ኢኳል ቱ ኤ ስኬር ማይነስ በፎር በፎር ሲጠፋ ኤ ኢንቱ ራዲካል ኤክስ ማይነስ ሲ ስኬር ፕላስ ዋይ ስኬር ይሆናል። እሺ እዚህ ኤክስ ሲ ኤ ስኬር ሲመጣ ማይነስ ኤ ስኬር ይሆናል። ኢኳል ቱ እዚህ ጋር ማይነስ ኤ ኢንቱ ራዲካል ኤክስ ማይነስ ሲ ስኬር ፕላስ ዋይ ስኬር ይሆናል። ማይነስ ያለውን ቦ ማይች ማይነስ ለማጣፋት ይህንን በማይነስ ይህንንም ሳይድ በማይነስ ስናባዛ ማይነስ ኤክስ ሲ ማይነስ ታይም ማይነስ ፕላስ ኤ ስኬር ኢኳል ቱ ማይነስ ማይነስን ሲያጣፋ ኤ ታይም ራዲካል ኤክስ ማይነስ ሲ ስኬር ፕላስ ዋይ ስኬር ይሆናል። ይህ ማለት ያው ኤ ስኬር ማይነስ ኤክስ ሲ ማለት ነው። ኢኳል ቱ ኤ ኢንቱ ራዲካል ኤክስ ማይነስ ሲ ስኬር ፕላስ ዋይ ስኬር። አሁንም እቺ ራዲካሉ እንድጠፋ ሁለቱንም ሳይድ ስኬር እናርግ፣ እችንም እችንም ስኬር ስናደርግ። እሺ ይህንን ስኬር ስናደርገው ኤ ስኬር ማይነስ ኤክስ ሲ ስኬር ማለት ኤ ስኬር ማይነስ ኤክስ ሲ ከራሱ ጋር ሲባዛ ኤ ስኬር ማይነስ ኤክስ ሲ ኤ ስኬር ታይም ኤ ስኬር ኢዝ ፓወር ኦፍ 4 ነው። ኤ ስኬር ታይም ማይነስ ኤክስ ሲ ማይነስ ኤ ስኬር ኤክስ ሲ ነው። እንደገና ኤክስ ሲ ታይም ኤ ስኬር እንደገና ማይነስ ኤ ስኬር ኤክስ ሲ ነው። ማይነስ ኤክስ ሲ ታይም ማይነስ ኤክስ ሲ ፕላስ ኤክስ ስኬር ሲ ስኬር ነው። ስለዚህ ይሄ ማለት ኤ ዘ ፓወር ኦፍ 4 እዚህ ጋር ሁለቱም ተመሳሳይ ናቸው። ማይነስ 2 ታይምስ ኤ ስኬር ኤክስ ሲ ይሆናል። ከዛ ፕላስ ኤክስ ሲ ሲ ስኬር ይሆናል። ኤክስ ስኬር ሲ ስኬር ይሆናል። ስለዚህ ይሄ ማለት ኤ ዘ ፓወር ኦፍ 4 ማይነስ 2 ኤ ስኬር ኤክስ ሲ ፕላስ ኤክስ ስኬር ሲ ስኬር ኢኳል ቱ ይሄ ኤን ይሄ ስኬር ይሄንንም ይሄንንም ስኬር ያደርጋል ኤ ስኬር ታይም ይሄን ስኬር ሲያደርግ ራዲካሉ ስኬሩን ያጠፋል። ኤክስ ማይነስ ሲ ስኬር ፕላስ ዋይ ስኬር ይሆናል። ይህን ስንሰራ ኤ ስኬር ኢንቱ
ኤክስ ማይነስ 3 ስኬር ሲ ስኬር ማለት ኤክስ ስኬር ማይነስ 2 ኤክስ ሲ ማይነስ ፕላስ ሲ ስኬር ማለት ነው። ከዛ እዚህ ፕላስ ዋይ ስኬር አለ። ኤ ስኬር ሁሉንም ያባዛል። ኤ ስኬር ታይም ኤክስ ስኬር ኤ ስኬር ኤክስ ስኬር ኤ ስኬር ማይነስ 2 ታይም ኤ ስኬር ኤክስ ሲ ፕላስ ኤ ስኬር ታይም ሲ ስኬር ኤ ስኬር ሲ ስኬር ኤ ስኬር ታይም ዋይ ስኬር ፕላስ ኤ ስኬር ዋይ ስኬር ይሁን ኢኳል ቱ በዚህ በኩል ነው ማን አሉ ኤ ዘ ፓወር ኦፍ 4 ማይነስ 2 ኤ ስኬር ኤክስ ሲ ፕላስ ኤክስ ስኬር ሲ ስኬር አለ። አሁን በሁለቱም ሳይድ ተመሳሳይ ካለ የሚጠፋ ካለ እዚህ ጋር ማይነስ 2 ኤ ስኬር ኤክስ ሲ እዚህ ጋር ማይነስ 2 ታይም ኤ ስኬር ኤክስ ሲ ያለ ሁለቱም ይጠፋሉ። ሌላም ይጠፋ የለም። ስለዚህ እዚህ ጋር ኤ ዘ ፓወር ኦፍ 4 ይቀራል። ከዛ ፕላስ ኤክስ ስኬር ሲ ስኬር ይመጣል። ከዛ እዚህ ጋር ኤ ስኬር ማይነስ ኤ ስኬር ኤክስ ስኬር አለ። እሺ ወደዚህ ይምጣ ኔጌቲቭ ሆኖ ኤ ስኬር ኤክስ ስኬር ይመጣል። ኢኳል ቱ እዚህ ኤ ስኬር ሲ ስኬር አለ ፕላስ ኤ ስኬር ዋይ ስኬር አለ። እሺ እዚህ ጋር በሁለቱም ኮማን ኤክስ ስኬር ኤክስ ስኬር አለ። እዚህ ኤ ዘ ፓወር ኦፍ ኤ ዘ ፓወር ኦፍ ፎርን ወደዛ እንውሰድ። ኤክስ ስኬርን ኮማን ስንወስድ ምን ይሆናል? ሲ ስኬር ማይነስ ኤ ስኬር ይቀራል። እዚህ ጋር ኢኳል ቱ እዚህ ጋር ኤ ስኬር ማይነስ ኤ ስኬር ሲ ስኬር አለ። ኤ ዘ ፓወር ኦፍ 4 ወደዚህ ሲል ኔጌቲቭ ኤ ዘ ፓወር ኦፍ 4 ይሆናል ፕላስ ኤ ስኬር ዋይ ስኬር ይቀራል። ስለዚህ ኤክስ ስኬር ኢንቱ ሲ ስኬር ማይነስ ኤ ስኬር ማለት ምን ማለት ነው? በኤሊፕስ ህግ መሰረት ኤ ስኬር ኢኳል ቱ ቢ ስኬር ፕላስ ሲ ስኬር የሚለውን አይተናል። ማጀር አክሲስ ስኬር ኢኳል ቱ ማይነር አክሲስ ስኬር ፕላስ ፎር ሲ ስኬር ማለት ነው። ስለዚህ ከዚህ ኢንተርምስ ኦፍ ዚስ ለመጻፍ ሲ ስኬር ማይነስ ኤ ስኬር ለማለት እሺ ቢ ስኬር እሺ ቢ ስኬር እዚሁ ቢሆን ሲ ስኬር ወደዛ ሲሄድ ቢ ስኬር ኢኳል ቱ ኤ ስኬር ማይነስ ሲ ስኬር ይሆናል። በማይነስ ብናባዛው ሁለቱንም ሳይድ በማይነስ ይህንንም በማይነስ ስናባዛው ማይነስ ቢ ስኬር ኢኳል ቱ ማይነስ ታይም ኤ ስኬር ማይነስ ኤ ስኬር ማይነስ ታይም ማይነስ ሲ ፕላስ ሲ ስኬር ይሆናል። ስለዚህ ማይነስ ቢ ስኬር ከማን ጋር? ሲ ስኬር ማይነስ ኤ ስኬር ጋር እኩል ይሆናል። ስለዚህ ሲ ስኬር ማይነስ ኤ ስኬር ከማን ጋር? ከማይነስ ቢ ስኬር። ይሄ ማለት ማይነስ ቢ ስኬር ነው ኢኳል ቱ እሺ፣ እዚህ ጋር ለኤ ስኬር እና ለኤ ዘ ፓወር ኦፍ ለሁለቱም ኮማን ኤ ስኬር አለ። ኤ ስኬር ስናወጣ እዚህ ማን ይቀራል? ሲ ስኬር ይቀራል። ማይነስ ለኤ ዘ ፓወር ኦፍ ኤ ስኬር ሲወጣ ኤ ስኬር ይቀራል ፕላስ እዚህ ጋር ኤ ስኬር ዋይ ስኬር ጋር። አሁንም ሲ ስኬር ማይነስ ኤ ስኬር ማለት ከማን ጋር እኩል ነው? ከማይነስ ቢ ስኬር ጋር እኩል ነው። ስለዚህ ኤ ስኬር ቱ ማይነስ ቢ ስኬር ይሆናል ፕላስ ኤ ስኬር ዋይ ስኬር አለ። ከዛ እዚህ ኤክስ ስኬር ማይነስ ያው ማይነስ ኤክስ ስኬር ቢ ስኬር አለ። ስለዚህ ማይነስ ኤክስ ስኬር ቢ ስኬር ኢኳል ቱ ማይነስ ወደዚህ ሲመጣ ማይነስ ኤ ስኬር ቢ ስኬር ፕላስ ኤ ስኬር ዋይ ስኬር ጋር እኩል ይሆናል። ይሄ ወደዚህ እናሳልፈው ማይነስ ኤክስ ስኬር ቢ ስኬር እንደገና ይሄ ወደዚህ ሲመጣ ፖዘቲቭ የነበረው ኔጌቲቭ ሆኖ ይመጣል። ኔጌቲቭ ኤ ስኬር ዋይ ስኬር ኢኳል ቱ እዚህ ጋር ማን ይቀራል? ኔጌቲቭ ኤ ስኬር ቢ ስኬር። ሶስቱም ላይ ኔጌቲቭ አለ። ስለዚህ ይሄኛውንም ሳይድ በኔጌቲቭ ይህም በኔጌቲቭ ስናባዛ ኔጌቲቭ በኔጌቲቭ ፖዘቲቭ ኤክስ ስኬር ቢ ስኬር ይሆናል። ኔጌቲቭ በኔጌቲቭ ፕላስ ኤ ስኬር ዋይ ስኬር ይሆናል። ኔጌቲቭ በኔጌቲቭ ኢኳል ቱ ኤ ስኬር ቢ ስኬር ይሆናል። አሁን እዚህ ጋር ሁሉንም እዚህ ጋር አንድ እንዲቀር ለኤ ስኬር ቢ ስኬር እናካፍላለን። ይሄኛውንም ሳይድ ለስንት? ለኤ ስኬር ቢ ስኬር እናካፍላለን። ይሄ ማለት ምን ማለት ነው? እዚህ ጋር ስንት ይሆናል? አንድ ይሆናል። ይሄ ማለት እያንዳንዱን ለኤ ስኬር ቢ ስኬር ከማካፈል ጋር ኤክስ ስኬር ቢ ስኬር ኦቨር ኤ ስኬር ቢ ስኬር ፕላስ ኤ ስኬር ዋይ ስኬር ኦቨር ኤ ስኬር ቢ ስኬር። እዚህ ቢ ስኬር በቢ ስኬር ሲጠፋ ማን ይቀራል? ኤክስ ስኬር ኦቨር ኤ ስኬር ይቀራል ሲደመር። እዚህ ኤ ስኬር በኤ ስኬር ሲጠፋ ዋይ ስኬር ኦቨር ቢ ስኬር ኢኳል ቱ እዚህ ማን ቀረ? ዋን ቀረ ዋን። ይሄ የኢሊፕስ ፎርሙላ ይሆናል።
ኦሪጂኑ 0 ኮማ 0 የሆነ ኤሊፕስ እና አክሲሱ ከሜጀር አክሲሱ ለኤክስ አክሲስ ፓራሌል የሆነ አክሲስ ፎርሙላ፣ ይሄ ኤሊፕስ ፎርሙላ ይሄን ይመጣል። ዚስ ኢኩዌሽን ኢዝ ይሄኛው ኢኩዌሽን called standard form of an equation of an ellipse whose major axis is horizontal and center is 0,0 የሆነ major axis-ው horizontal ሲሆን ነው። እና example 1440 ላይ give the coordinates of the foci of ellipse shown below. ፎሲያቸውን አገኙ ነው የሚለው። እና give the equation of ellipse and find the eccentricity of the ellipse. ማን equation-ን አገኝ ከዛ ምን ኢሰንትሪሲቲውን አግኝ። ኢሰንትሪሲቲ ምንድነው? ኤሊፕስ ሲ ኦቨር ኤ ነው። ስለዚህ እዚህ ጋር ምን ተሰጥቶናል? 10 ኔጌቲቭ 10 6 ኔጌቲቭ 6 ምን አለ? ኤ እና ቢ አለን። ኤ ስንት ነው? 10። ኤ ማለት ከሴንተር እስከ አንዱ ቨርቴክስ ድረስ ያለው ርቀት ነው። ቢ ደግሞ ስንት ነው? 6 ነው። ስለዚህ ሲን ለማግኘት የትኛውን ፎርሙላ a² = b² + c² የሚለውን ፎርሙላ እንጠቀማለን። ከዛ ማንን c² ለማግኘት ምን እናደርጋለን? ከa² b² እንቀንሰ b² ወደዛ ሲሄድ እዚህ c² ብቻውን ይቀራል። ስለዚህ c² = a² - b² ይሆናል። ስለዚህ a² ማን ነው? 10² 100 ማይነስ b ስኩዌር ማን ነው? 6 ስኩዌር 36 100 ሲቀነስ 36 64 64 ማን ነው? c ስኩዌር ነው። c ስኩዌር 64 ከሆነ c እንዲቀር ራዲካል ራዲካል ውስጥ እናስገባ። ስኩዌሩ ራዲካልን ሲያጠፋ c ኢኳል ቱ ራዲካል 64 8 ይሆናል። ስለዚህ c 8 ይመጣልናል። ሌላ የተፈለገው ኢሰንትሪሲቲ c ኦቨር a ነው። ኢሰንትሪሲቲ c 8 ከሆነ 8 ኦቨር ኤ ደግሞ 10 ነው። 10 ስለዚህ ስንት ይመጣል? 0.8 ይሆናል። አያጇ ቀደም ኢሰንትሪሲቲ በ0 እና በ1 መሃል ያለ ቁጥር ነው የሚመጣው ብሎ ነበር። ሌላው ኢኩዌሽን የሚሆነው ምንድነው? ያው ለኤክስ አክሲስ ነው ፓራሌል ሜጀር አክሲሱ ለኤክስ አክሲስ ስለሆነ ፎርሙላው x² / a² + y² / b² = 1 x² a ስንት ነው? 10 ነው። 10 ስኩዌር 100 ፕላስ y² / b ስንት ነው? 6 6 ስኩዌር 36 ኢኳል ቱ 1 ይሆናል ኢኩዌሽኑ። እና ኤግዛምፕል 15 ላይ ዘ ኢኩዌሽን ኦፍ ዘ ኤሊፕስ ዊዝ ፎሲው f ፕራይሙ -2,0 ላይ ነው፣ f ደግሞ 2,0 ላይ ነው እና a ሜጀር አክሲሱ ሰሚ ሜጀር አክሲሱ 7 ነው። ያው እዚህ ጋር ፎሲ ማለት የሲ ቫልዩ ማለት ነው። እዚህ ጋር 2,0 ላይ አለ፣ እዚህ ጋር -2,0 ላይ አለ። ስለዚህ ሲ ስንት ነው? 2 ነው። ኤ ደግሞ 7 ነው። ኢኩዌሽኑን ለማግኘት ማን ያስፈልጋል? ቢ ያስፈልጋል። ስለዚህ a² = b² + c² ብለን እናውቃለን። ቢ ስኩዌርን ለማግኘት ከa² c² እንቀንሳለን። ኤ 7 ነው። 7² ሲቀነስ ሲ ደግሞ 2 ነው። 2² 49 ሲቀነስ 4 45 ይሆናል። ስለዚህ ማን b² 45 ይሆናል። ስለዚህ ፎርሙላው x² / a² + y² / b² = 1 x² a 7 ነው። 7² 49 እና y² / 45 = 1 ኢኩዌሽኑ ይሄን ይሆናል። ኢኩዌሽን ኦፍ ኤሊፕስ ዌን ሴንተር ኢዝ h,k ከላይ ያየነው ሴንተሩ 0,0 ሲሆን ሴንተሩ h,k ሲሆን ምንድነው የምናደርገው? ባለፈው እንዳየነው በፓራቦላው መሰረት ምን ከኤክሱ ኤች እንቀንሳለን ከዋዩ ደግሞ ኬ እንቀንሳለን። ስለዚህ x² / y² + y² / b² የሚሆነው x² x - h² / a² ይሆናል። y² ደግሞ y - k² / b² ይሆናል ኢኳል ቱ 1 ተመሳሳይ ሆኖ ከኤክሱ ኤች ቀንሰን ስኩዌር እናደርጋለን ከዋዩ ደግሞ ኬ ቀንሰን ስኩዌር አድርገን መጻፍ ነው። ሌላው ደግሞ ኢኩዌሽን ቨርቲካል ሲሆን ለቨርቲካሉ ሜጀር አክሲሱ ፓራሌል ቱ ቨርቲካል ሲሆን ያ ማለት እንደዚህ አይነት አክሲስ ሆኖ ረጅሙ ሜጀር አክሲሱ እንደዚህ አይነት ኢሊፕስ ቢሆን አሁን እያየን ያለነው እኛ እንዲሆነው እንዲህ አይነት ኢሊፕስ ነው ሜጀር አክሲሱ ለሆሪዞንታል ፓራሌል ይሆን።
በዚህ ጊዜ ሜጀር አክሲሱ ለቨርቲካል ፓራሌል ሲሆን ምንድን ነው ትንሽ ነገር ነው የሚቀየረው። እሱም እዚህ ጋር ኤክስ ስኬር ኦቨር ኤ ስኬር ይለ ነበረው፣ እዚህ ጋር ዋይ ስኬር ኦቨር ኤ ስኬር ይሆናል። ከዛ እዚህ ዋይ ስኬር ኦቨር ቢ ስኬር የነበረው ኤክስ ስኬር ኦቨር ቢ ስኬር ይሆናል። የቦታ ቼንጅ ብቻ ነው፣ ትንሽ ለውጥ ነው የሚኖረው። እና ኤች ኮማ ኬ ላይ ከሆነ ደግሞ እዚህ ጋር ዋይ ስኬር ማለት ከዋይ ማንን ነው የምንቀንሰው? ዋይ ማይነስ ኬ ስኬር ኦቨር ኤ ስኬር ፕላስ ኤክስ ማይነስ ኤች ስኬር ኦቨር ቢ ስኬር ኢኳል ቱ ዋን የሚለውን ኢኩዌሽን እንጠቀማለን። በተመሳሳይ መልኩ ፋይንድ ዘ ኮኦርዲኔትስ ሴንተር ፎር ሲ ሌንግዝ ኦፍ ዘ ሜጀር ኤንድ ማይነር አክሲስ ኤንድ ድራው ዘ ግራፍ ኦፍ ዘ ኢሊፕስ ይላል። እና እነዚህ መስራት እንችላለን። ሴንተሩ ምንድን ነው የሚሆነው? ያው ኤክስ ማይነስ ኤች ስኬር ፕላስ ዋይ ማይነስ ኬ ስኬር ነው። ኢኩዌሽኑን ብቻ አይተን አክሲሱ ማለት ሜጀር አክሲሱ ለማን ፓራሌል እንደሆነ ማውራት እንችላለን። እንዴት? አሁን እዚህ ጋር ኤክስ ሆኖ ፕላስ ሆኖ እዚህ ጋር ዋይ ከሆነ ያ ማለት የኤክስ እና የዋይ እንደዚህ ሆኖ በፕላስ ከተለያየ ይሄ ሜጀር አክሲሱ ኤክስ አክሲስ እንደሆነ እናውቃለን። እና ኤች ኮማ ኬው ስንት ነው? ሴንተሩ እዚህ ጋር ማይነስ ቱ አለ፣ ቱ ኮማ ኬ ደግሞ ማይነስ ዋን አለ፣ ዋን ቱ ኮማ ዋን ነው ይሄ የሚሆነው ምኑ ሴንተሩ። እና ሌላ ምንድን ነው? ፎሲ ፎሲ ማለት ሲ ስንት ይሆናል? ኤ ኤ ስንት ይሆናል? ኤ ስኬር 9 ነው፣ ቢ ስኬር ደግሞ እዚህ ጋር እንደምናየው አንድ ነው፣ ኢኳል ቱ ዋን። ከዚህ ኤ ስኬር 9 የሚሆነው ኤ ስንት ሲሆን ነው? 3 ሲሆን ነው። ቢ ስኬር አንድ የሚሆነው ቢ ስንት ሲሆን ነው? ያው አንድ ነው፣ ራዲካሉ ስንቀጥ። ስለዚህ ኤ ስኬር ኢኳል ቱ ቢ ስኬር ፕላስ ሲ ስኬር ነው፣ ፕላስ ሲ ስኬር። ሲ ስኬርን ለማግኘት ከኤ ስኬር ቢ ስኬርን እንቀንሳለን። ስለዚህ ሲ ስኬር ኢኳል ቱ ኤ ስኬር ማይነስ ቢ ስኬር። ኤ ስኬር ስንት ነው? 9። 9 ሲቀነስ ቢ ስኬር ስንት ነው? 1። ሲ ስኬር ራዲካል 8 ይሆናል። ራዲካል 8 ደግሞ አራት ጊዜ ሁለት ነው። ያ ማለት ቱ ራዲካል ቱ። ስለዚህ የሲ ቫሊው ራዲካል ውስጥ ሲገባ ቱ ራዲካል ቱ ይሆናል ፎሲው። እና ሜጀር አክሲሱ ስንት ይሆናል? ኤ 3 ነው የሆነው። ማይነር አክሲሱ ቢ ደግሞ አንድ ነው የሆነው። ኤንድ ግራፍ ኦፍ ዘ ኤሊፕስ ኤንድ ኢሰንትሪሲቲ ሲያችን ስንት ነው? ቱ ራዲካል ቱ ነው። ኤያችን ደግሞ ስሪ ነው። ይሄ ኢሰንትሪሲቲው ይሆናል። ስለዚህ ግራፉን ለመሳል መጀመሪያ ቨርቴክሶችን እናያለን። ለምሳሌ ቨርቴክሱ ስንት ነው? ሴንተሩ ቱ ኮማ ዋን ላይ አይደል ያለው? ቱ ኮማ ዋን ላይ ቨርቴክሶቹ አሁን ቨርቴክሱ ሜጀር አክሲሱ ስንት ነበር የመጣው? ኤ ስንት ነው የመጣው? ሶስት አይደል የመጣው? ስለዚህ ማን ኤክስ ላይ ያው ሆሪዞንታል ስለሆነ ኤክስ ላይ ሶስት እንጀምራለን። እችኛዋን ቪ ለማግኘት በዚህ በኩል ያለችውን ቪ ለማግኘት ደግሞ ከሁለት ሶስት እንቀነሳ ሁለት ላይ ሶስት እንደምር ቪው ይሄ አምስት ኮማ አንድ ይሆናል። ይሄኛው ቪ ደግሞ ከሁለት ስንት ስንቀነስ? ሶስት ስንቀነስ ማይነስ ዋን ኮማ ዋን ይሆናል። ያ ማለት ቪ ፕራይም ያለበትን ቪ ያለበትን ሌላ ቢ ፕራይም ያለበትን ቢ ያለበትን ቢ ፕራይም ቢ ያለበትን እንዴት እናውቃለን? አሁን ከሴንተሩ ነው። ሴንተሩ ስንት ላይ ነው? ቶ ኮማ ዋን ላይ ነው። እዚህ ጋር እንደምናየው ቱ ኮማ ዋን ላይ ስለሆነ የማይነር አክሲሱ ርዝመት ስንት ነው? አንድ ነው። ስለዚህ ከሴንተሩ ወደ ላይ እቺ ቢ ያለችበት አንድ ነው ከፍ የሚለው በየት በዋይ አክሲስ። ይሄ ኤክሱ ነው፣ ይሄ ዋዩ ነው። ዋዩ ላይ ነው አንድ የምንደምረው። ስለዚህ አንድ ስንደምር ቢ ቱ ኮማ ቱ ይሆናል ዋዩ ላይ። እና ከታች ያለው ቢ ፕራይም ደግሞ ቱ ኮማ ኤክሱ አይቀየርም። በቢ ጊዜ ዋዩ ከአንድ ስንት እንቀንሳለን? አንድ ስንቀንስ ዜሮ ቱ ኮማ ዜሮ ላይ ይሆናል። ቢ ፕራይም ቱ ኮማ ዜሮ ላይ ሲሆን ቢ ደግሞ ቱ ኮማ ቱ ላይ ይሆናል። እና እንደዚህ መስራት እንችላለን። አሁንም እዚህ ጋር ፋይንድ ዘ ኮኦርዲኔት ሴንተር ይላል። አሁን ኢኩዌሽኑን ተመልከቱ። ዋይ ነው የቀደመው፣ ዋይ ፕላስ ኤክስ። ዋይ ነው ከፊት የቀደመው። ከፊት የቀደመው ዋይ ሲሆን ምን እንላለን የምንጠቀመው? ሜጀር አክሲሱ ለቨርቲካል አክሲስ ፓራሌል ነው ማለት ነው የሚሆነው። ስለዚህ ከዚህ ያው የዋይ ኤ የሚሆነው 25 ነው፣ ኤ ስኬር ቢ ስኬር ደግሞ 16 ነው። ኤ ስኬር 25 ሆነ ማለት ኤ ስንት ይሆናል? ራዲካል 25 5 ይሆናል።
ቢ ስኬር 16 ሆነ ማለት ቢ ስንት ነው? አራት ነው። ከዚህ ኤ ስኬር ፕላስ ቢ ስኬር ማለት ኤ ስኬር ኢኳል ቱ ቢ ስኬር ፕላስ ሲ ስኬር ነው። ሲ ስኬርን ለማግኘት ኤ ስኬር ማይነስ ቢ ስኬር እናደርጋለን ራዲካል ውስጥ። ሲ ኢኳል ቱ ራዲካል ኤ ስኬር ማይነስ ቢ ስኬር ይሆናል። ኤ ስኬር 25 ነው፣ ቢ ስኬር 16 ነው። 25 ሲቀነስ 16 ራዲካሉ 9 ይሆናል። ከራዲካል 9 ሲወጣ 3 ይሆናል። ስለዚህ ፎሲዩ ስንት ይሆናል? ፎሲዩ 3 ነው የሚሆነው። እና ሴንተሩ አሁን ዋይ ፕላስ 2 አይደል? ዋይ ፕላስ 2 የኤክስም ፕላስ 2 ነው። ፕላስ 2 ስለሆነ ማይነስ 2 ይሆናል። እቹ ኬው ደግሞ የዋይ ፕላስ 2 ስለሆነ እንደገና ማይነስ 2 ማይነስ 2 ኮማ ማይነስ 2 ላይ ነው ሴንተሩ የሚሆነው። ሜጀር አክሲሱ ቨርቲካል ነው። እና ሌላ ምንድን ነው የቀረው? ሲ እናገኛን፣ ኤ እናገኛን፣ ቢ እናገኛን። ግራፉን መሳል ግራፉን ስንስል ሴንተሩ ማይነስ 2 ኮማ ማይነስ 2 ነው። ማይነስ 2 ኮማ ማይነስ 2 ስለሆነ የኤ ቫሊዩ ወይም ሜጀር አክሲሱ ይሄ ነው። ስለዚህ የኤ ቫሊዩን የምንከተው እዚህ ነው። ኤ ስንት ነው የመጣው? አምስት ነው አይደል የመጣው? ስለዚህ ማይነስ 2 ኮማ ማይነስ 2 ላይ ወደ ላይ ስንት እንደምራለን? አምስት በማን ላይ? በኤክስ ወይስ በዋይ ላይ? በዋይ ላይ። ለምን ወደ ላይ ሲሄድ የዋይ ቫሊዩ ነው የሚቀየር። ስለዚህ የዋይ ቫሊዩ ሴንተሩ ላይ ማይነስ 2 ነበር። ማይነስ 2 ላይ ስንት እንጨምራለን? አምስት ስንደምር አምስት ማይነስ 2 ሲደምር አምስት 3 ይሆናል። አያችሁ ኤክሱ ማይነስ 2 እንደነበረ ዋዩ ግን ስንት ይሆናል? 3 ይሆናል። እንደገና ከታች ያለውን ቪ ፕራይምን ለማግኘት ከማይነስ 2 ኮማ ማይነስ 2 ፋይፍን እንቀንሳለን። ስለዚህ ፋይፍን ስንቀንስ በምንድን ነው ዋይ አክሲስ አይደል እንትኑ። ስለዚህ ከዋዩ ነው የምንቀንሰው። ኤክሱ እንዳለ ይሆናል ማይነስ 2 ኮማ ዋዩ ከማይነስ 2 ማይነስ 5 ስንቀንስ ማይነስ 7 ይሆናል። ማይነስ 2 ኮማ ማይነስ 7 ይሆናል ሜጀር አክሲሱ። ማይነር አክሲሱ ከሴንተሩ ማይነር አክሲሱ እዛ ላይ ስንት ነው የመጣው? አራት ነው አይደል የመጣው? ቢ የቢ ቫልዩ አራት ነው የመጣው። ስለዚህ ቢ አራትን እንደምራለን ማን ላይ? አሁን እዚህ ጋር ማይነስ 2 ኮማ ማይነስ 2 ማይነር አክሲሱ ይሄ ነው። ከዚህ እስከዚህ እንዲህ ክሮስ አድርጎ የሚያልፈው ማይነር አክሲሱ ነው። ስለዚህ እዚህ ጋር ያለው ቢ እና እዚህ ጋር ያለው ቢ ፕራይም ስንት ይሆናል? ማን ላይ ነው? ኤክሱ ነው የሚቀየረው ሆሪዞንታል ሲሆን። ስለዚህ ማይነስ 2 ላይ ስንት አራት እንጀምር አለ ስንጀምር ማይነስ 2 ላይ አራት ስንጀምር ፖዚቲቭ 2 ይሆናል። እና ከዛ በኋላ ፖዚቲቭ 2 ኮማ ኔጌቲቭ 2 ይሆናል። ከማይነስ 2 ደግሞ አራት ስንቀንስ ኔጌቲቭ 6 ኮማ ኔጌቲቭ 2 ይሆናል። ስለዚህ የግራፉ ፕሮፐርቲ ይህን ይመስላል።